ሸገ ተንባርኬው አታች የቀርያለውን ደወሽ የፈወሰውን በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ተነሺ ስለሽን ያጅና ስለሽን ያጅና እድል ተራራ ምስጋናው ነው ስሞንተ እድል ተራራ ምስጋናው ነው ስሞንተ ነፍሴ ጌታን ባርኪው አታች የቀርያለውን ደወሽ የፈወሰውን በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን በረሃቡ ዘመን መና ጋሻ የሆነሽን ዋሻ የሆነሽን እድል ተራራ ምስጋናው ነው ስሞንተ እድል ተራራ ምስጋናው ነው ስሞንተ ነፍሴ ጌታን ባርኪው አታች የቀርያለውን ደወሽ የፈወሰውን በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ደስ ይበልሽ ነፍሴ የአባትነት ፍቅሩ የአባትነት ፍቅሩ ጥላ ከለላሽን በቁርባሩሩ እድል ተራራ ምስጋናው ነው ስሞንተ እድል ተራራ ምስጋናው ነው ስሞንተ ጌታን ባርኪው አታች የቀርያለውን ደወሽ የፈወሰውን
በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን በጌታ እጅግ የተወደዳችሁ ቅዱሳን ኢትዮጵያውያን ኤርትራውያን በአለም ዙሪያ ያላችሁ የጌታ ሰላምና ጸጋ ይብዛላችሁ። እንኳን ለ2013 ለኢትዮጵያውያን የዘመን አቆጣጠር ጌታ በቸርነቱና በጸጋው አደረሳችሁ። እግዚአብሔር ይባረክ። የመረታ አምላክ በህይወታችን የተጀመረው ሥራ እስኪያልቅ ድረስ በእውነት በጸጋ አመታትን እየጨመረ የማይታለፉ ቀኖችን እያሳለፈ እዚያ ደርሶናል። ስሙ ይባረክ። ክብር ለጌታ ይሁን። ዛሬ ደግሞ አጭር መልእክት ላካፍላችሁ በልቤ ጌታ ያስቀመጠው አለ። አመትህን በመስጋና ጀምር። አመትህን በመስጋና ጀምር። ዘመንህን በመስጋና ጀምር በሚል ርዕስ በዘጸአት ምዕራፍ 15 ላይ ከተጻፈው አንድ ቃል ተነስቼ ጥቂት ነገር አካፍላችኋለሁ። ወገኖቼ ሆይ አድሮ መገኘት ራሱ በቃ አድሮ መገኘት ራሱ ትልቅ በረከት ነው። ናቀናችንን በመስጋና መጀመር አመታችንን በመስጋና መጀመር በተለያዩ ጥያቄዎች አይደለም። በእውነት ጣላት ብዙ ጥያቄዎች ያመጣል። ያልሞላም ይሄ ጎሏል ይሄ እንደዚህ ሆኖ እንደዛ ምናምን ምንም ነገር ላያደርግልን ሰላማችንን ሊያናውጥ ጣላት ማይሰራው ስራ የለም። እኔ እግዚአብሔር በዚህ ነገር ብዙ አበርትቶኛልና ብዙ መዝሙሮችን ሰጥቶኛል። በመስጋና ዝመቱ የሚለው ዝማሬ ራሱ አይታችሁ ሰምታችሁታልና እግዚአብሔር በእውነት ቀናችንን ሌላ ቀርቶ ማለዳችንን ራሱ በመስጋና መጀመር ትልቅ ነገር። ብዙ ጨለማ ይያለ ብዙ ጎደሎ ነገር ይያለ ብዙ የተቆረሰ የተበላሸ ነገር ይያለ በመስጋና መጀመር። መስጋና አንድ ትልቅ የጦር መሳሪያ ነው። ክብር ለጌታ ይሁን። መንፈሳዊ ማለት ነው። መንፈሳዊ የጦር መሳሪያ በመስጋና። ክብር ለጌታ ይሁን። እና ዘጸአት ምዕራፍ 15 ላይ በጣም አስደናቂ የምታቁት ቃል አለና ያንን ክፍል አንብቤ እንጸልያለን። የፈርዖን ፈረሶች ከሰረገሎችም ከፈረሰኞችም ጋር ወደ ባህር ገቡ። እግዚአብሔርም የባህሩን ውሆች መለሰባቸው። የእስራኤል ልጆች ግን በባህሩ መካከል በየብስ ሄዱ። የአሮን እህት ነቢይቱ ማርያምም ከበሮ በጇ ወሰደች። ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ። የጌታ እግዚአብሔር ስም ብሩክ ይሁን። የትላንቱ ጨለማ ልናልፈው የማንችል በእኛ አቅም ሊነጋ የማይችል ሌሊት በሰራዊት ጌታ በእግዚአብሔር ጉልበት ነጋ። ክብር ለጌታ ይሁን። አይኑ ያየ ጠላትሽ ጠላትህ ጠላቶ መቆማችንን የማይወድ አድረን መገኘታችንን የማይፈልግ ክፉ የአባታችንን ፈቃድ እንደምናገለግልና በክርስቶስ ኢየሱስ የእግዚአብሔር አምባሳደሮች መሆናችን የሚያናድደው ትላንትና በባህር ሰጠመ። ክብር ለጌታ ይሁን። ሳይወድ በግድ ተከትሎን እንኳን ሰጠመ። የእግዚአብሔር ስም ብሩክ ይሁን። ስለዚህ ነቢይቱ ማርያም ከበሮዋን የአሮን እህት ይላታል። ነቢይቱ ማርያም የህዝቡ በደረቅ ከተሻገረ በኋላ በደረቅ ምድር እግዚአብሔር የምስራቅ ነፋስ አዞ ሌሊቱን ውሃው ከከፈለው በኋላ እንዴ ደስ ይለኛል መስላችሁ እግዚአብሔር መላእክት አይረዱትም። የሰማይ መላእክት ጉባኤ የለውም፣ ኮሚቴ ስብሰባ የለውም። ፀሐይና ጨረቃ ከዋክብት አያማክሩትም፣ ግን ይታዘዙታል። ክብር ለኢየሱስ ይሁን።
ሌሊቱን የምስራቅ ነፋስ አዘዘው። ከኋላ የፈርዖን ሰራዊት አለ፣ ከፊት ደግሞ የኤርትራ ባህር አለ፣ ቀይ ባህር። በዛ መካከል ነፍሳቸው ተጨንቀባለችበት ሰዓት ሙሴን እንዲህ አሉት፣ ምን አለ በግብጽ ብንሞት ምን አለ? በግብጽ መቃብር ጠፍቶ ነው እንደዚህ ያመጣህን አሉት። ሙሴ ግን እንዲህ አለ፣ ዝም በሉ። ዛሬ የምታዩአቸውን እነዚህን ግብጻውያን ከዛሬ ጀምሮ ለዘላለም አታዩአቸውም። እህቴ እግዚአብሔር አሻገረሽ። የትላንትናው ገዳይ ሞተ፣ አንቺ አለፍሽ። አንተ አለፍክ፣ እርሱ አለፍኩ፣ እኔ አለፍኩ። ከምታየው ከምናየው ይልቅ የማናየው ብዙ ነበር። 2012 ላይ የተደገሰው ድግሱን ሁሉ በአፍጢሙ ደፋው የሰራዊት ጌታ እግዚአብሔር። እኛ ግን ተሻገርን። ክብር ለሰማይ አምላክ ይሁን። አያችሁ እና የሚገርም ነው። እና ሲጮሁ ምን አላቸው? ስሙ አላቸው፣ ዝም በሉ። ዛሬ ለእናንተ እግዚአብሔር የሚያደርጋትን ተአምራት እዩ። ከዚህም የተነሳ በትሩን በባህሩ ላይ በዘረጋው ጊዜ እግዚአብሔር ሌሊቱን የምስራቅን ነፋስ አዘዘው። በቃ እንዳልኳችሁ ተፈጥሮ ይታዘዘዋል፣ ግን አያማክረውም። የኃይሉ ታላቅነት ከራሱ የሆነ ከየት እንደሚያመጣው አይታወቅ። ጨለማሽን እንዴት እንደሚያበራው፣ ጨለማህን እንዴት እንደሚያነጋው፣ በፊት የቆመውን ተራራ እንዴት እንደሚያቀልጠው እሱ ያውቃል። ያውቃል፣ እግዚአብሔር ያውቃል። ሌሊቱን ሙሉ የምስራቅን ነፋስ አዘዘው፣ ተነስ አለ፣ ለህዝቤ መንገድን ክፈል። እዚህ የተነሳ ባህሩን ከፈለው፣ ህዝቡ በደረቅ ምድር ተሻገረው። የግብፅ ሰራዊት ግን ሲሞክር በዕብራውያን 11 ላይ እንደተጻፈ ሰጠመ በባህር። ሬሳውን እያየች ማርያም ከበሮዋን ይዛ ወጣች። በክብር ከፍ ከፍ ብሏልና ፈረሱንና ፈረሰኛውን በባህር የጣለ ሃሌሉያ ለእግዚአብሔር ዘምሩ አለች። አልደነቃትም፣ አልጨነቃትም። ስለ ነገ በኋቃ፣ ስለ ነገ የጤፉ ዋጋ፣ ስለ ነገ የሽንኩርት ዋጋ አልጨነቃትም። ስለ ቀሚስ፣ ስለ ሱሪ፣ ስለ ጫማ አልጨነቃትም። ምንድን ነው አልጨነቃትም። ስለ ወይን ስፍራ አልተጨነቀችም። ምን ይመጣል አላለችም። ግን ስለ መሻገሯ ክብር ለጌታ ይሁን። ዛሬ ከባህሩ ማዶ ተሻግራ በጠላቶቿ ላይ ባህሩ ከድኖት የጠላት ሬሳ በቀይ ባህር ላይ ሲንሳፈፍ እያየች ዛሬ ስለሆነው ዘመኗን የመውረስ ዘመኗን ሃሌሉያ። እስራኤል ለመውረስ ነው የተዘጋጀ የተሻገረው። እሱ ጋር አልሄድም፣ ብዙ አልሄድም፣ ለመውረስ በቃ። ከተሻገሩ በኋላ ወረሱ። ምንም ዮርዳኖስ ከፊታቸው ቢጠብቃቸው እሱም ተከፈለ፣ ተሻገሩ፣ ወረሱ። ክብር ለጌታ ይሁን። ሚገልሽ ቢኖር ቢሆን ኖሮ አምና ይገልሽ ነበር፣ አምና ትሞት ነበር። የአምናው ችግር የበቂ ነበር ለአንተ። ስለዚህ ምን አድርግ? ዘመንህን በምስጋና ጀምር ወንድሜ፣ ወገኔ። ዘመንህን በአምልኮ ጀምር፣ በምስጋና ጀምር። ጌታ ስለወደደ በአንተ ህይወት፣ በአንቺ ህይወት፣ በእርሶ ህይወት እግዚአብሔር የጀመረውን ስራ ዳር ሳያደርስ ፀሐይ አጠልቅበትም። ስሙ ይባረክ። ከዚህ አጀንዳ ስላለው በጣም ይገርማል። አጀንዳ ስላለው፣ እቅድ ስላለው እግዚአብሔር አሻግሮናል። አመትህን ግን በምስጋና ጀምር። ንጉሥ ሕዝቅያስ በጣም የሚደንቀው ነገር በሁለተኛ ዜና ምዕራፍ 20 ላይ እጅግ ኃያላን የሆነ ጦር በገጠመው ጊዜ ምዕራፍ 20 ከቁጥር 14 እስከ 23 መዘምራንን አቆመ። የተዘመረው መዝሙር ራሱ በጣም ይደንቀኛል። በጣም ይደንቀኛል። ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ምን ማለት ነው? ያዳነን ያድነናል ከነዚህ ከመጣው ጦር ብሎ ማለት ነው። ፈረስ ሰረገላ ይዞ መሰለፍ ሲገባው መዘምራንን ከፊት አስቀድሞ ከኋላ እሷ እያመለከ ቀጠለ። ከዚህም የተነሳ እግዚአብሔር ድብቅ ጦር አስነስቶ የመጡበትን የጦር ሰራዊቶችና ነገስታት እግዚአብሔር መታቸው። አመትህን በምስጋና ጀምር። እንዴት እኖራለሁ? በምን ነግዳለሁ? እንዴት ልጆቼን አሳድጋለሁ? እንዴት አስተምራለሁ? ባጀት አለው የሰራዊት ጌታ እግዚአብሔር። ሲያሻግርህ ባጀት አለው። ባጀት አለው። ለምን አንተ ቁም ሳጥን የምትገዛው? ቁም ሳጥን የምትገዢው ለምንድን ነው? የገዛሻቸው ልብሶች እንዳይጎሳቆሉ ለመስቀል ነው አይደል? በቃ እግዚአብሔር 2013 ሲሰጥህ ባጀት አለው። እግዚአብሔር ባጀት አለው።
ክብር ለስሙ ይሁን። ስለዚህ ማርያም በዋቃዋን ያላትን ነገር ጥላ ወጣች። ግን ግብጽን በዝብዘው ቢወጡም ግን እንደ ሰው ቀጣዩ ህይወት ያሳስባል አላሳሰባትም። እሷ ግን ከዮርዳኖስ ከወንዙ ማዶ ከበሮዋን አንስታ ዘመረች። ሕዝቅያስ መረቱ ለዘላለም ነውና የሚል ጌጠኛ ልብስ የለበሱትን መዘምራን አቆሞ ባዘመረ ጊዜ እግዚአብሔር ድብቅ ጦር አስነሳይ። እግዚአብሔር ሊረዳ ከየት በኩል እንደሚመጣ አታውቅም፣ አንቺም አታውቂም፣ እኔም አላውቅም። እግዚአብሔር መንገድ አይቀየስለትም፣ አቅጣጫ አይነገረውም። መንፈስ ነው እሱ። በወደደው አቅጣጫ መጥቶ ከወደቅክበት ያነሳሃል። ጨለማህን ያበረዋል፣ ጠላትህን ይበትነዋል። ክብር ለኢየሱስ ይሁን። በበረታብህ ላይ ትበረታበታለህ፣ ያስጨነቀህን ታሳድዳለህ። እንደው ሕዝቅያስ ድብቅ ጦር አስነስቶ እንደመታ የጦር መሳሪያ ማያስፈልግ ከዚህ በኋላ መንገላታትም መታገልም ማስፈ አንዳንዶቻችሁ መንገላታትም አስፈልጋችሁ መከራችሁ እንዴት ራሱ ወድቆ ታዩታላችሁ። የእግዚአብሔር ስም ብሩክ ይሁን፣ ፈቅዶ ነው ያሻገረን። ስለዚህ ዘመኑን በመስጋና ጀምር። ሁለተኛ ዜና ምዕራፍ 20 ከቁጥር 25 እስከ 27 ሕዝቅያስ እነዛን ነገስታት ካሳደደ በኋላ ከቁጥር 25 እስከ 27 በዘበዙ ይላል። አይደለም የነፍስ ስጋት፣ አይደለም መጥፋት፣ አይደለም ሞት። እሱ ታሪኩ አጀንዳው ተገልብጦ የመጣውን ሰራዊት በዘበዙ። ስፍራውን ምን አሉት? የበረከት ሸለቆ። ክብር ለኢየሱስ ይሁን። እግዚአብሔር በዋናው አይቀልድም ወንድሜ እህቴ፣ እግዚአብሔር በዋናው በፍጹም አይቀልድም። ዘፍጥረት ምዕራፍ 3 ቁጥር 15 ነው ይዳምብ። ለእባቡ ምንድነው ያለው? በድላለች፣ አጥፍታለች። አዎ አትብ የተባለችውን ፍሬ በልታለች። እውነት ነው፣ እውነት ነው። አታድርግ የተባለችውን አድርጋለች። እውነት ነው። ድካም ተገኝቶባታል። እውነት ነው። ህግ ተላልፋለች። እውነት ነው። ግን እግዚአብሔር በዋናው አይቀልድም። ምዕራፍ 3 15 ላይ እንዲህ ይለዋል ለእባቡ፣ ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋል፣ እርሱ ራስህን ይቀጠቅጠዋል። እግዚአብሔር በአንቺ ምክንያት አይወራረድም፣ ከሰይጣን ጋር ቁማር አይጫወትም። እግዚአብሔር የፈለገ ይሁን በአንተ ምክንያት ለሰይጣን እድል ፈንታ አይሰጥም፣ ለጊዜው ክፋት እድል ፈንታ አይሰጥም። አይወራረድም፣ እግዚአብሔር አይደራደርም። አልፎ ግን አናቱን ይመታልሃል፣ አንተም ሰኮና ሰኮናውን ትቀጠቅጣለህ፣ እሱ ራስ ራስን ይቀጠቅጣል ተብሎ እንደተጻፈ ራሱ ላይ ትቆማለህ። ይሁን። አልተደራደረም በሔዋን ጉዳይ። አዎ ህግ፣ ስርዓት፣ ፍቅር፣ የፍቅር ህግ እንዲገባት ያለፈችበት መንገድ አለ፣ እዛ ውስጥ አልገባም እኔ። ግን እግዚአብሔር የራስሽ ጉዳይ ብሎ አሳልፎ አልሰጣትም። ለሰይጣን እድል አልሰጠው። ጠላቷን በእሷ ውስጥ መጥቶ በሴቲቱ በኩል ውድቀት መጣ። በሴቲቱ በኩል የመጣው የናዝሬቱ ኢየሱስ በመስቀል ላይ የዘላለምን ሞት ፍርድ ዘንዶውን ቀጠቀጠው፣ ገደለው። ክብር ለጌታ ይሁን። በትሩ እሱ ነው። ከእሴይ ግንድ በትር ይወጣል ተብሎ እንደተጻፈ ኢሳይያስ ምዕራፍ 11 ላይ ማለት ነው። ክብር ለጌታ ይሁን። ስለዚህ አመትህን በምስጋና ጀምር። አትፍራ። እንዴት ሆናለሁ? ምን ይሆናል? ኖ ያሻገረህ እሱ ያውቃል። አዋቂ ነው። ባጀት አለው። በየትኛውም አቅጣጫ ሊገልህ የተሻገረ የሚመስልህ ነገር ቢኖር ሰጥሞ ታየዋለህ ሬሳውን። ክብር ለጌታ ይሁን። እግዚአብሔር በዋናው አይቀልድም። አመትህን በምስጋና ጀምር። መነገጃ ብር አታል ብትበላው በቤት ውስጥ ዱቄት ማሰሮው ባዶ ነው። የዱቄት የዘይት ማድጋው ባዶ የዱቄት ማድጋው የዘይት ማሰሮው ባዶ ነው። እግዚአብሔር እንዴት እንደሚሞላው ታያለህ። እግዚአብሔር ያኖራል። ክብር ለኢየሱስ ይሁን። Thank you.
ነፍሴ ጌታን ባርኪው አታች የከርያለውን ደዌሽ የፈወሰውን በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ወሰውን በምሕረት እጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን በረሃቡ ዘመን መና ጆቹ ወዶ የተቀበለችን በረከት ያጠገበችን ነፍሴ ጌታን ባርኪው ይህን የፍቅር ንጉሥን ይህን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ኢየሱስን የፍቅር ንጉሥን ደዌሽ የፈወሰውን
ምህረት እጆቹ ወዶ የተቀበለችን በረከት ያደገበችን ነፍሴ ጌታን ባርኪ Yesus, yefekane gozen.